ملك سجاوني تمرلي زابريان ورل لانتن لنيا بزومنا غرال تلم ساتي لنيم إتشي وهانات وهم بني جان لبرم إزاكا كسانو توشي وسركوت وهاوني ساتوت ناتي موتالت اوريدي كريستيان هوسبيتال إنني أياشوت زامي سارو ساراتينو تشالو ميوكوت مسكرناتو بزو ليلا نغراس فليك مرناتي تاغن زالج نانا هريس اوت اسيبال سلكن زغيتش ساملك نبره لا واريو بوهون ستو وان تال ستو باوس قالي وسركو هدكو اجا كريستيان سدت بزين ساعات نو سيد يا اوريدي القالج تنش نغرنات حساب كفيه چرشو وسد تبالكو እናቴ ከዛም በኋላ ውሃም ከረጨው በኋላ ከደነቀ ጋጓሮ ዘይት ወስጄ ነበር ኦሬዲ ያለቀ ነፍስ ላይ እዚች ጋር ትንሽ ቀባ ግሉኮስ ሁሉ ነቀየ ከዛም በኋላ ከተወሰነ ሰዓት በኋላ ነቃች ለጌታ እልልታ ጭብጨባ ክብር ይስጣል አረ ለጌታ ክብር ያለው ጭብጨባ የብዙ ባግረቹ ቆሞ ደስ ያለ አምላኬ ክብርልኝ I'm like a cover in the wind. ቋጠሮን ስትፈታ አሜን የኛ ኢየሱስ ኢየሱስ ጌታ ነው እንዳትቀመጡ ቆይ የዛሬ ሳምንት አታስታውሱ እስቲ ሚያስታውሱ እስቲ እናቴ ሞታለች ብሎ እዚህ ጋር ቁጭ ብሎ ነበር ነበርኩኝ እኔም እናቴ ሞታለች ናና ቀበር እየተባልኩኝ ነኝ ሲል ሐዋርያው እንደዚህ አለ አትጨነቅ ይሄንን ውሃ ይዘህ ሂዳለኝ ሐዋርያው የጸለየበትን ውሃ ይዤ ሄድኩኝ ጀሞተቹ ሬሳ ላይ እናቴ ላይ ውሃውን ሳፈስ ወዲያው እናቴ ቀናለች ይያለ ነው ለጌታ ክብር እስቲ ደስ ያለው ሰው እስቲ እሺ ክብር ጌታ ኢየሱስ ጌታ ክብር አባባ ክብር ጌታዬ ክብር አባባ አላቴ ዛሬ ግራ ይገባ አረካያሬ ይማንነቴ ላንተ ሲዘምር ጩኸትን ታለ ጌታ ከፍ ይበልና ሲ ሲ ሲ ኢየሱስ ጌታ ነው ቁጭ በሉ ጌታ ያክብራችሁ ለሰው የማይቻል እግዚአብሔር ይቻላል እስቲ ጃችሁን ከፍ አድርጉና ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ ድንቁ ኢየሱስ ድንቅ ያደርጋል ሶዶች እንደገና ደግማችሁ ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ ድንቁ ኢየሱስ ድንቅ ያደርጋል እ እቺ እቺ ውሃና የትኛዋ እቺ እቺ መታከል እቺ ውሃ እቺ ውሃ የሞተ ኞች እዚህ ቤት ምትገለገሉ አላችሁ ያያችሁት እኔ ብቻ ቢናገር ምናልባት ሌላ ሊመስል ይችላል ክርስቲያን ሆስፒታል አገል እዛም ይሰሩ ልጆች አሉ ሲዚህ ሲጸለም ያዩ አሉ እናቴ ፕራይቬት ነምበር 11 ቁጥር ነው ያለችው ኦሬዲ ከጧት ጀምራ አልቃለች
ያውቃሉ እንዲህ ስትል እዚህ ጋር እየሰምቻለሁ ይዛን ቀን እናተ ሞታለች ተባልኩኝ ያለቀሰ ነበር ነበራችሁ አይደል ኦሬዲ ያለቀ ጉዳይ ነው ያለቀሰ ነበር ሐዋርያው እንደዚህ አለው አንተ አትፍራ ተረጋጋለሁ ምንም አትጨነቃለሁ ለምን ሲባል እናታ አትሞትም አለው ሌላ ምንም ቃል አላውጥ እናተ ምን አትልም አትሞትም ኤኑ ሐ ጸልዮ ሰጠው ሄዶ ውሃውን ሲደፋ የሞተችው ቀን አለች ይያለ ነው ኢየሱስ በቀኛ ሐዋርያው አሁን ባሁን ሰዓት አሁን ክርስቲያኖስታል ወረቤት ድናለች ምግም መብላት ጀምራለች ሁሰ ተብያል ዛሬ ጥሪዋ ዛሬ ቀን ቢሆን በጌታ ደስ ይለኛል ችግር የለው በቅድሚያ ጌታ እግዚአብሔር የምድርና የሰማይ የሁሉ ጌታ እሱ ይተባረከ ይሁን እዚህ የመጣችሁ ሁላችሁ ችግር ቋጥሮ ኖሮ ነው የመጣችሁት ሐዋርያው እስራኤል ላይ ቆሞ ጌታ ስለሚሰራ ነው እኔ በራሴ ምስክር ነኝ የናተ ብቻ ሳይሆን እኔም በህይወቴ የሞትኩ ሰው ነበርኩ ምስክርነት ትንሽ ነገር ይያል ቀርብም ብዬ ነው ትልቅ ነገር ነው ለጌታ ይጀመጣሎ ብዬ ነው ቆየሁት ጌታ ደግሞ እናተን ነፍሱ ሳይወጣ ሬሳውን አስቀምጦ ዛሬ ምድረ ካወጣኝ ክብር ለእግዚአብሔር ይሁን ለጌታ አጨብጭቡ እስቲ ስለዚህ ሐዋርያው ሌሎችንም ሊበቀል አለች ምናልባት በጌታ መንፈስ ላንተ ይታይ ይሆናል ይሄን መርገም መስራ ጠንቋ ያለች እኛ ሰፈር ያ ቃሉ ዛቃ ያሉት ይጸል ያሉ ግን ያው ሙሉ ያልተሰጣው ቢጸል እንደዚህ ብሎ ይሄዳል ኃይል ያለው አገልጋይ ሲጸል ግን አጋንንት ዳር ላይ ቆሞ ያያል አምንበታለሁ ስለዚህ እንድትቀበል እንድትበቀል አሁንም የቀራት ነገር በሙሉ ተራርጎ ሄዶ ለምስጋና እዚህ እንዳመጣት የጌታ ባሪያ ነህ ጌታ እንደምሰማ አቃለሁ እነን እናንተ ተውሉ እነን እኔ እኮ በጣም አረመኔ ሰው ነበር ጌታ አምጥቶ ጫትን አስጥቶ ሁሉም ነገር አስጥቶ እስራኤል የደበት ብቻ ጓሮ ጓሮ ለምን እኔ በጣም አስቸጋሪ ሰው ጌታና ክብሩ ለስቲ በእውነት ሌላ ምንም ምስክርነት አስፈልግም እነን ያያችሁ በአለም ሚዲያ ላይ የምታዩት እነን የምታውቁ አሁን በዩቲዩብ ውጭ ሀገር ያሉ ሁሉ ያያሉ እኔ ማን እንደሆንኩ የምታውቁ ታውቃላችሁ ሌላ ምንም ምስክርነት አስፈልግም ሌላ ቦታ ንሳ ገብቼ ከገባ በሁለተኛ ቀን ጫት ቅማሎ መጠጣታል አሁን ግን ሶስተኛ ወር እንጂ ያለው ጌታን በዚያ ከብ ጌታን አክብሮለት ስለዚህ እንድትቀበኝ ደስ ያለው ሰው ለጌታ ክብር ያመጣል እስ ኢየሱስ ጌታ ነው አሜን እየ ከሰላዩ ደስ ብሎኛል አሜን ለመጀመሪያ ጊዜ ለመጸለይ በጣም የከበደኝ በሰዓቱ ሞታለች እኮ ምን ይሻላል አንዴ ሽት አንዴ ቁጭ በል ያልኩ ነበር የትልቁ ሰው ቁመቱ ያምራ መልኩ ያምራ ጭፈራው ያምራል በእውነት ባለፈው ይሄ ሰው እንደ ሴት ነው እዚህ ያለቀሰው በእውነት ዝም ብሎ አዘነ ሳይሆን እንደ ሴት ነው ያለቀሰው አልጋ እንደዚህ አልጠበቅኩ እሺ ቦዲቶች ቆሙስቲ ቦዲቶች ላንተ የቅርብ ሰዎች ማናችሁ እዚህ አጎቴ ነው እ አሁን የጂ ደብሊው ቸር የሱን ቦዲ ኮንሰርላው ለቢ ደነቀና ማክሪ ያለው የሱን ቸርት ለመክፈት ትልቅ ኤም ያክል መጋዘን አለ ስት ይያለው አጎቴ ነው ኖ አንደርስታንድ ለጌታ ደስ ያለው ሰው ያጨበጨባል እስቲ ሲ አቤት ኩሻባካ ኩሻባካ ባካ ሆላ ጋይዞላ ሆላ ጋይዞላ ሆላ ጋይዞላ ሆላ ጋይዞላ ሆላ ጋይዞላ ሆላ ጋይዞላ ወን ከላይ ወጥቲ ወጥቲ ጂሲኑ ቢታ ወጥቲ ወጥቲ ጂሲኑ ቢታ ኩሸባ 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 ሆላ ጎሶላ ሆላ ጎሶላ አቤ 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 ሁሉ ጉዙሉ ሆላ ጎሶላ ሆላ ጎሶላ ሆላ ጎሶላ ሁሉ ጉዙሉ ሆላ ጎሶላ
this you want to come is Bura never get it. What is one of them Balwalka, which is Baba Yotiak? Hallelujah. It's a British Latino Ziga in the common body torch. Listen, Dibia, Taddy, Bursty, Taddy. Attack him soon? But then I'm attack you? Nice, Ziga. Hallelujah. And then Tatal? Attack at him? I yell and attack Master Mari, I yell in Basso? Munition. Ayelina sumu sira mendino legeta kubru se yetalle ya tes yesaya ya tes alabe barke to sayo tabahara kamrona alabe barke to sayo tabahara kamrona alabe barke to sayo tabahara kamrona hallelujah koy alem antem bizu gortwal zade wede geta beti metal Dimitri Blastaura and Brenna, get a bell it all off. I won't get a little social coy chalon metallo. The Mokazare Jamero, check can yam yaderk. Brutu yam yaderk. Amen. Catro the Motibekalale. Amen. La Cataman la Hagris can be to under us. Amen. A Batik Ziaberquake, Bezarek and Bezuka Efit in Wendemilka Boil. Amen. Cazare Jamero, by Jesus Negro to Hulal for Made in the one. Amen. But making the sum again wonder in the setback. Amen. In a Mendino Mayo, yes, are a Gonatin Lantana Miona. Look at how it's about the top. Hallelujah. Amen. Sikano ambulance is also a calcium. Befite Gamatan as a gajahili. Minal King? Befite Gamatan as a gajahili. Yes, sir. But Alatoche fit Levit Rasen Bezaid Kappa. Yeah? But Alatoche fit Levit Rasen Bezaid Kappa. Yay. In the Zulu, but it's a natural. Amen. And Emily, yay, Tade. Dives the kebab on the watch in the barrel. Yele binton kon akalo yala wondemuch emirna yegeza wondemuch emirna sikeba ken benesu fina tekeba dait wodeza aye yegeza wondemun aye wodeza aye yegeza wondemun aye na yalo indina befite gabata azagajelin betelatoche fit lefit rasu bezit kaba zari anta sitekeba enezi telatoche bayihonum bodite kanma yewokkalalo kabru tiyem to sowoch nach bemetelu bemiwodu sowoch fit takabtal amen tagelekilala amen hiwoti qeyena amen mirkoy melesan amen yen addis walistik be yesusum ante kidin begir asaytenyal ese ene ndasa yen belosti I show what it is.
አሁን እንደማውቀው አልከ አያ ላይ በየሳውራ ጌታ ካንቺ ጋር ነው አሜን እስኛ አልሞትም በይ አልሞትም ድገም እስቲ አልሞትም አንዱ ልጄ አዎ አንድ ልጅ ነው አንዱ ልጄ በይ አንዱ ልጄ ከዚህ በኋላ ያንተ ህይወት ይቀየራል ያንተ ህይወት ይቀየራል ተቆልፈት ተቆል እኔ በጣም ይገርመኝ እንግዲህ በዛሬ ቀን ባይጸልይ አንቺን ወረቀቱን ቅድጅ ሳትበይ ወረቀቱን ቀርተሻል ቅድስ ተለሻል ግን በጌታው ተኛ ነው መናገረው ሐክሞች ማጽነሽ ሰርጀሪ አድርጎ ሰኞ ለሰርጀሪ ቆይ እሰይ አንቺ አሁን ስትሄጂም ልሰሚ ያለው ደግሞ መጥፎ ያዘናል ብለም ይሆነው እኔ ቀደም ልክ እንደማቆሶ አየለብ የሳውራ ባይጸልክ አንደኛ አሁን በዚህ በሽታ ነው የምትሞቺ በዚህ በሽታ ነው ከሳተ ፈወሽል ቀጥሎ ይሄ ልጅሽ ተቆልፎ ቁጭ ያለው እሱም ለአባቱ ሳይሆን ለብቻ ነበር የሚቀረው አሁን ጌታ ሳይቶኛል አየለን አያው ልጅሽን አያው ይሄ በሽታሽን አያው ያክን በታዋጅ አያው ቀጥሎ ያለው ሰኞ ነው እሺ ሰኞ ብትፈልግ ሰኞም ሂጂ ከፈለሽ ነገም ሂጂ ነገም አቀምድነው የዛሬ ሳምንት የመጀመሪያ ምስክርነት ያንቺ ነው የሚሆነው እሺ አሜን ለጌታ ተስፋ ያለሽ ክብር ያመጣልሽ ሃሌሉያ ሁለት ጉዳይ አድርግ ቆይ በሽታው ማለት ነው ሁለት ጉዳይ ነው ማወራሽ አንደኛ ነገር አንድ አይነት ትላንትና መረመረ ዶክተር በነገታ ሲትይዚ እሽም አይልም ሌላ ጉዳይ ነው የሚያወሩት ነገ ሌላ ቦታ ነው የምትሄጂው ለህክምና እሺ ያን ወደ ከሰማሽ በኋላ ደግሞ ድጋሜ ቼክ ለማድረግ አንቺ የቀጠረው ቦታ ትሄጂያለሽ ሁሉ ቼክ አድርገሽ የዛሬ ሳምንት እዚህ ቦታ ላይ እንገናኛለን ይሄ ብቻ አይደለም ባለቤትሽ መልካም ሰው ነው ያስተምራል ይሄ ልጅሽ ጤነኛ ነው እንዳትዪ ግራ ገብቶሻል በሽተኛ እንዳትዪ ግራ ገብቶሻል ያለሽ እሱ ብቻ ነው አንቺ በሁሉም ትጨነቂያለሽ ይሄ ልጅ እዚህ ቤት መጥቶ ይቀባል ያገለግላል ህይወቱ ይለወጣል አለንጌታ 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 ዘርግ እንደዚህ እጅሽ አንቺ መንግስት ነሽ አንቺ መንግስት ነሽ አባት እግዚአብሔር ሆይ በጌታ በኢየሱስም ከላይ ከጻግሩስ ጀምሮ እስከ እግስ ድረስ ያጣሽ ሰላም ሁሉ ተመልሶ አሜን ይሄን ከጠሩ ነው ቁሚ በስ በሱ ላይ ቁሚ ቁሚ በት ቆም በሰለ ምላንቺ ወይ ስራ ሰርተው ሀፍታም አትወኝስ ብሎ ባዶ ቦታ አይደለም ቆም ሻለ ሳምንት እንገናኝቻው ለጌታ ደስ ያለሽ ለጌታ ክብር ይባረካ